እንኳን አደረሳችሁ ከ5-እስከ30 በመቶ የበዓል ይዘን በረዥም ጊዜ ክፍያ የቤት ባለቤት ልናደርጎ መጣን አንጋፋዎቹ አያቶችን አያት ሪል እየገነባ ናቸው በሚገኙ ሳይቶቻችን በሲኤምሲ ሚካኤል ጀርባ አያት አደባባይ ዞን ሶስትና ዞን ስምንት ላይ አያት ባቡር ጣቢያ ላይም እንገኛለን በሲኤምሲ ከ107 እስከ 161 ካሬ ላይ ያረፉ ጥንቅቅ ብለው እየተገነቡ ያሉ ቤቶቻችን ለአማራጭ ቀርበዋል ምን ብቻ በደማቁ መሃል ካሳንቺስ ላይ ያለቁ አፓርትመንቶቻችን ስቱዲዮ ከ47 እስከ 52 ካሬ ባለ 1 አንድ መኝታ ከ67 እስከ94 ካሬ ባለ ሁለት መኝታ ከ125 እስከ 168 ካሬና ባለ 202 ካሬ ጥንቅቅ ተደርገው ተገንብተው እርሶን በመጠበቅ ላይ ናቸው ለመረጃና ለመዝገባ እንዲሁም ለሳይት ጉብኝት በ0918 1645 ላይ ወይም በ0988 ላይ ሀሎ ይበሉን አያት የእርሶ ጥሪት የእርሶ ሐሴት የእርሶ ስኬት ጠናስትልኝ አስተልኝ ክብራትና ክብራን የዩትዩብ ቻናል የቤተሰቦች የሰዓቱን አጫጭር መረጃዎች ይዤ ቀርብ ያለሁ እስከ ፍጻሜው አብራችሁኝ ቆዩም ከ ከሱዳን ጉዳይ እጀምራለሁ የሱዳን ሁለቱም ተፋላሚ ኃይሎች ለ24 ሰዓታት የሚቆይ የሰብአዊነት የተኩስ አቁም ማወጃቸው ሲሰማ በሌላ በኩል ደግሞ ተንታኞች በኢትዮጵያ ላይ ግብፅ ይህንን ጦርነት አስታካ ጥቃት ልትሰነዝር ትችላለች የሚል ግምታቸውን እያስቀመጡ ሲሆን በሌላ በኩል ደግሞ ግብፅ በዚሁ ጦርነት በእጅጉ ጣልቃ መግባቷንና ወታደሮችን እስከ መላክና አየር ኃይልም እገዛ እስከ መስጠት እየተሳተፈች ስለመሆኑ በሰፊው መጋለ وتزج بقى በሱዳን ሁለቱ ተፋላሚ ኃይሎች አብዱል ፈታ አልቡርሃንና ጀነራል ሐምዳን ዳጋሎ በየፊናቸው ለ24 ሰዓታት የሚቆይ የተኩስ አቁም ያወጁ ሲሆን የተኩስ አቁሙ ተከብሮ ለ24 ሰዓታት ይቆያሉ የሚለውንና አሁንም የተኩስ አቁሙ በታወጀበት ሰዓት ተኩስ ቆማሉ የሚለውን በሙሉ ማረጋገጥ አልተቻለም ሁለቱም ተፋላሚ ኃይሎች ይህንን 24 ሰዓታት ይቆያል ያሉትን የሰባዊነት የተኩስ አቁም ለማወጅ የደረሱት ከአሜሪካ ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከን ጋር በ እንደተናጠል ከተነጋገሩ በኋላ ነው ተብሏል ሁለቱም ተፋላሚ ወገኖችም የተኩስ አቁሙን አስመልክቶ በሰጡት የየፊናቸው መግለጫ። ጀነራል ሀምዳን ዳጋሎ ወይም አምሄቲ በሰጡት መግለጫ ለ24 ሰዓታት ተኩስ አቁመናል ሰአቱ ካለቀ በኋላ ደግሞ ስራችንን እንጀምራለን ሲሉ ዝተዋል በሌላ በኩል አብዱልፈታ አልቡርሃን ደግሞ ከሰዓታት በፊት በሰጡት መግለጫ ሄሜቲ የተኩስ አቁሙን ጥሶ ኃይሉን ወደ ካርቱም እያስጠጋ ነው በማለት የከሰሱ ሲሆን ይህም የሁለቱ መወነጃጀል ለሰብአዊነት ሲባል የተደረሰውን የ24 ሰዓታቱን የተኩስ አቁም እንዳፈርሰው ተሰግቷል ይበዚህ እንዳለ ግብጽ በጦርነቱ በቀጥታ ጣልቃ መግባቷ የተሰማ ሲሆን ለጀነራል አብዱልፈታ አልቡርሃን እየረዳች እንደምትገኝና ና በተለይም አየር ኃይሉ በቀጥታ የግብጽ ኮማንዶች ና የግብጽ በራሪ አውሮፕላኖችም በዚህ ጦርነት ላይ ሲሳተፉ እንደታዩ እማኞች እየገለጹ ይገኛል በሱዳን የተቀሰቀሰው ይኸው ጦርነት በተለይም በከባድ መሳሪያ ታግዞ መንደር ለመንደር ና ከተማ መሀል የሚደረግ ውጊያ እንደመሆኑ በበርካታ ን ዜጎች ላይ እልቂት እንደሚያስከስል ከወዲሁ የታመነ ሲሆን በተለይም ደግሞ ግጭቱ በሱዳን ብቻ የሚወሰን ሳይሆን በቀጠናው የሚፈጥረውን ከባድ ተጽዕኖ እንዲሁም የሀገራቱን አቋም በሚመለከትም የሱዳን ይህ ፈጥኖ ደራሽ ኃይልና የሀገሪቱ ጦር ወደ ጦርነት እንደሚገባ አስቀድመው ከአንድ ወር በፊት ትንታኔና ማብራሪያ የሰጡት በለንደን የሚገኙት የምስራቅ አፍሪካ የፖለቲካ ተንታኝ አብዱረህማን ሰኢድ አቡ ሀሽም የሁለቱ ሰራዊትም መጋጨት የነበረው የጊዜ ጉዳይ ነው ያሉ ሲሆን በአንድ ሀገር ሁለት ሰራዊት ሊኖር ፈጽሞ አይችልም ሁልጊዜ የግጭቱ ጉዳይ የማይቀር ነው ሁለት አባወራ በአንድ ቤት ካለ ፈጽሞ ሊኗኗር አይችልም ብለዋል በዚህ ግጭት ለሁለቱም ኃይሎች ድጋፍ የሚያደርጉ ሀገራት መኖራቸውን የጠቀሱ ሲሆን ግብጽ የ ጋራ ወታደራዊ ልምምድ ስታደርግ ለቆየችበት የአልቡርሃን የጦር ድጋፍ ታደርጋለች ሲሉ ለአመታት በህዳሴው ግድብ ባላቸው ስጋት ምክንያትም የሱዳንን ድጋፍ ለማጠናከር በተለይም ሜሮይ በተባለው በሰሜን ሱዳን የአየር ቤዝን በመጠቀም የግብጽ የጦር አውሮፕላኖችም እንደነበሩ በማንሳት ከነዚህ ውስጥም በጀነራል ሀምዳን ወይም ሄሜቲ በሚመራው ፈጥኖ ደራሽ ኃይል የተያዙ አውሮፕላኖች ጭምር መኖራቸውን እንዲሁም ግብጽ ከሱዳን ጋር ሰፊ ድንበር የሚያገናኛቸው እንደመሆኑም ሱዳን ላይ የሚፈጠረው የትኛውም አለመረጋጋት በግብጽ ላይ ሰፊ ተጽዕኖ የሚፈጠረ እንደመሆኑም ሱዳን ላይ የሚፈጠረው የትኛውም ለውጥ እንቅስቃሴም ሆነ ለግብጽ የሚስማማ መሆን ይጠበቅበታል ሲሉ በዚህ ግጭትም በፈጥኖ ደራሽ ኃይሉ እየተወሰደ ላለው የአየር ጥቃትም እየፈጸሙ ያሉ ግብጾች መሆናቸውን የሚጠቁሙ በርካታ መረጃዎችም መኖራቸውን አመልክተዋል ከዚህም ባለፈ አብዱል ፈታል ቡርሃን የሚመራው የሱዳን በ በአየር ኃይል አቅም ብቻም ሳይሆን በሌሎችም ወታደራዊ እንቅስቃሴዎች ከዘመናዊ ታንኮችና የጦር መሳሪያዎች አንስቶ ጠንካራ ወታደራዊ አቅም የሌለው እንደሆነና ቀደም ሲልም ከኢትዮጵያ ድጋፍ እስከ መጠየቅም ይደርስ እንደነበር ያነሱት ተንታኙ አብዱረህማን ሰኢድ አቡ ሀሺም በአሁኑ ወቅትም በተቀሰቀሰው ጦርነትም የሱዳን ጦር ኃይሉ እያደረገ ባለው እንቅስቃሴ ግብጽ ጦርነት ውስጥ በቀጥታ እንደገባች ባታውጅም በቀጥታ እጇን እንዳስገባ ሲያልፍባት የሚታወቅ ነው ያሉ ሲሆን ግብጽ ከለውጡ በኋላ ወይም አንዳቸው አሸንፈው መንግስት ከተቀየረ ምን ሊከሰት ይችላል የሚል ሀሳብ እንዳለባት በማንሳት ከግብጽ በተጨማሪ በሱዳን ያለው ሁኔታ ለሌሎችም አጎራባች ሀገራት እንደ ቻድና ኤርትራ ኢትዮጵያ ከፍተኛ ተጽዕኖ እንደሚኖረው አመልክቷል ከሁለት አመታት በፊት በሰሜን ኢትዮጵያ በተቀሰቀሰው ከባድ ግጭት ኢትዮጵያ በተጠመደችበት ወቅት ሱዳን በወረራ የያዘችውን የአልፋሽካን ይዞታ ለማስመለስ እንዲሁም ከህዳሴው ግድብ ጋርም በተያዘ የኢትዮጵያን ወቅታዊ አቋም በሚመለከት አስተታቸውን እንዲሰጡ በቢቢሲ የተጠየቁት ተንታኙ በአልቡርሃን የሚመራው መደበኛ ሰራዊት ከሌሎች አካባቢዎችም ተሰባስቦ ወደ ዋና ከተማዋ ካርቱም እንዲመጡ አስቸኳይ ትእዛዝ ማስተላለፋቸውን ይህም ደቡባዊ ምስራቅ ሱዳንም ከኢትዮጵያ ጋር የሚያዋስነው ወራ ሱዳን የያዘችውን የአልፋሽካ ይዞታ ላይ ያሉ የሱዳን ኃይሎችም ሙሉ በሙሉ እንደሚጨመር ጠቅሰው ከሁለት አመታት በፊት በተመሳሳይ ሁኔታ ኢትዮጵያ በሰሜኑ በኩል በአጋጠማት ጦርነት በአካባቢው የነበረው የሀገር መከላከያ ሰራዊትን ክተት ብላ ወደ ትግራይ መጥራቷን ተከትሎ አልቡርሃን ከግብጽ ጋር በማበር አጋጣሚውን በመጠቀም አካባቢውን በጦርነት እንደተቆጣጠረ አስመስሎ ሲፎክር ነበር ያሉት የፖለቲካ ተንታኙም ከዚህ ጋር በተገናኘም ኢትዮጵያ የአልቡርሃንን መንግስት ላትደግፍ ትችላለች ችግሩ ግን ከአልቡርሃን ጋር እየተዋጋ ያለው የጀነራል ሃምዳንዳ ጋሩ ወይም ሄሜቲ ሚሊሻ መሆኑ ከሱ ጋር የሚደረግ የትኛውም ግንኙነት ዘላቂና ስትራቴጂ እንዳይሆን የሚያደርግ በመሆኑ በህዝብ የተመረጠና በአግባቡ የተዋቀረ መንግስት ለዘላቂ ግንኙነት የሚያስፈልግ ይሆናልም ብለዋል በዚህም ኢትዮጵያ በኩል በአልፋሽካ አካባቢ ለመመለስ ከአካባቢው ተነስቶ ማጥቃት የሚፈልጉ የቤንሻንጉል ጉምዝ ና የጋምቤላ ታጣቂ ኃይሎችም አጋጣሚውን ተጠቅመው የአልፋሽካ አካባቢን በመያዝ በኢትዮጵያ ላይ ጥቃት ለመሰንዘር የሚሞክሩ ከሆነ ሰራዊቱ እዚያ ድረስ በመሄድ እርምጃ ለመውሰድና ና አካባቢውን ለመቆጣጠር ይገደዳል ይህ ካልሆነ ግን ወቅታዊ የኢትዮጵያ የውስጥ ሁኔታዎች የአልፋሽካ ይዞታን ለመቆጣጠር ሌላ ጦርነት ላይ ለመግባት የሚያስችል አይደለም ያሉት አብዱረማን ሰኢድ አቡ ከትግራይ ጀምሮ እስከ ኦሮሚያና አማራ እንዲሁም ደቡብ አካባቢዎችም በግጭትና በድርቅ ያሉ ችግር እንዲሁም በሚሊዮኖች የሚቆጠሩ ተፈናቃዮችም ጉዳይ መፍትሄ የሚፈልጉ እንደመሆናቸው በዚህ ሁኔታ ከሌላ ሀገር ጋር ጦርነት ውስጥ የምትገባበት አግባብ ኢትዮጵያ ይኖራል ብዬ አላስብም ያሉ ሲሆን 99 ወደ ጦርነት የሚያስገቡ ሁኔታዎች ቢኖሩም እንደ ፖለቲካ ግን ቀሪውን አንድ መንገድ ይዞ በሰላም መፍታት የሚያዋጣ እንደሆነ አስረድተው ኢትዮጵያ አልፋሽ ካል ለመቆጣጠር በዚህ ሰዓት መንቀሳቀስ እንደሌለባት ገልጸዋል እኚሁ የፖለቲካ ተንታኝ ስጋታቸውንም ሲገልጹ በተለይም ደግሞ ይህን ጦርነት ሆን ብላ ግብጽ ሳታስነሳው አልቀረችም ትንኮሳዎች ቢፈጠሩ ምናልባትም ግብጽ የህዳሴ ግድብን ለማጥቃትም እርምጃ ልትወስድ ትችላለች የሚል በብዙዎች ዘንድ ጥርጣሬ አለ ይህ ግን ውሎ አድሮ የሚታይ ነገር ነው ብለውታል በሌላ ዜና በትግራይ ክልል መንግስት ስር ባሉ መዋቅሮች ይሰሩ የነበሩ ሰራተኞች በአስር ቀናት ውስጥ በየመስሪያ ቤቶቻቸው ተገኝተው ሪፖርት እንዲያደርጉ ጥሪ ተላለፈ በክልሉ ለሚገኙ የመንግስት ሰራተኞች ውዝፍ የሶስት ወር ደሞዝ ክፍያ መስጠት መጀመሩ የተገለጸ ሲሆን በሰሜን ኢትዮጵያው ጦርነት ከተቀሰቀሰ በኋላ የትግራይ ክልልን ተቆጣጥሮ የቆየው የመከላከያ ሰራዊት የመቀሌ ከተማን ለቆ ከወጣበት ከሰኔ 2013 ዓ ም ጀምሮ የክልሉ መንግስት መስሪያ ቤቶች መደበኛ ስራ ቁሞ ቆይተዋል በውጊያ ላይ የቆዩት የቀድሞ የክልሉ መንግስት አመራሮች እንዲሁም ኃላፊዎችም ከዚያ በኋላ በነበሩት ጊዜያት የክልል ቢሮዎችንና መዋቅሮችን ወደ ስራ ለማስገባት ጥረት ቢያደርጉም በክልል ሲካሄድ በነበረው ጦርነት ምክንያት ሙሉ በሙሉ ወደ መደበኛ ስራዎቻቸው ሳይመለሱ እንደቀሩ ተመልክቷል የትግራይ ክልል ጊዜያዊ አስተዳደር የሲቪል ሰርቪስ ኮሚሽን ኮሚሽነር የሆኑት ወይዘሮ ሰብለ ካሳይ መደበኛ ስራ ተቋርጦ በቆየበት ጊዜ የክልሉ መንግስት ሰራተኞች በመስሪያ ቤቶቻቸው ይገኙ የነበረው ወጥ ባልሆነ ሁኔታ እንደነበር ለኢትዮጵያ ኢንሳይደር ነግረውታል ፕሮግራም ወጥቶ ነበረ ሰራተኛ ወደ ቢሮ ይገባ የነበረውም በሳምንት አንድ ቀንም የሚገባ ነበር አንዳንዴም ግማሽ ግማሽ ቀን ነበር ሲሰራ የነበረው ብለዋል የፌዴራል መንግስትና ህወት በደቡብ አፍሪካ ፕሪቶሪያ ከተማ በተፈራረሙት የሰላም ስምምነት መሰረትም ባለፈው መጋቢት ወር አጋማሽ ላይ የትግራይ ክልል ጊዜያዊ አስተዳደር መቋቋሙን ተከትሎ ሰራተኞችን በመደበኛ ሁኔታ ወደ ስራ ለማስገባት እንቅስቃሴ መጀመሩን ኮሚሽነሯ ያስታወቁ ሲሆን የትግራይ ክልል መንግስት ሺህ ገደማ ሰራተኞች እንደነበሩት የሚናገሩት ወይዘሮ ሰብለ ጨምረው ለኢትዮጵያን ኢንሳይደር ሲነግሩት ከነዚህ ውስጥ በጦርነቱ ወቅትም ውጊያ ላይ የነበሩና በኢኮኖሚ ችግር ምክንያት በየቦታው የተበታተኑ መኖራቸውንም አስረድተዋል የትግራይ ክልል ጊዜያዊ አስተዳደር ለ21 ወራት ደሞዝ ላል ተከፈላቸው የክልሉ መንግስት ሰራተኞች የደሞዝ ክፍያ መፈጸም መጀመሩ ሰራተኞችንም ወደ መደበኛ ስራቸው የመመለሱ እንቅስቃሴ አንድ አካል መሆኑን ወይዘሮ ሰብለ ጠቆመው የክልሉ ጊዜያዊ አስተዳደርም በአሳለፍ ነው ሰኞም የያዝ 9215 ዓ ም ጀምሮ ክፍያ መፈጸም የጀመረው የገንዘብ ሚኒስትር ሉካን ቡድን ባለፈው ሳምንት በመቀሌ ከተማ ተገኝተው ካደረጉት ውይይት በኋላ ነው ተብሏል ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር በገንዘብ ሚኒስትር ሉካን ጋር ካደረገው ከዚህ ውይይት በኋላ የፌዴራል መንግስቱም የድጎማ በጀት በቀናት ውስጥ እንደሚለቅ ይፋ ማድረጉ አይዘነጋም ይህንን ተከትሎ የክልሉ ጊዜያዊ አስተዳደር በመዋቅሩ ስር ላሉ ሰራተኞች ከዚህ አመት ጥር እስከ መጋቢት ድረስ ያለውን የሶስት ወር የደሞዝ ክፍያ መክፈል መጀመሩን የትግራይ ክልል ሲቪል ሰርቪስ ኮሚሽነር ኮሚሽን ኮሚሽነር ለኢትዮጵያን ኢንሳይደር ያብራሩ ሲሆን አንዳንድ የክልሉ መስሪያ ቤቶችም በበጀት እጥረት ምክንያት የሁለት ወር ደሞዝ እየከፈሉ መሆኑን ወይዘሮ ሰብለ ጨምረው ገልጸዋል በጀት ላይበቃ ይችላል በጀቱ ቀስ በቀስ ከፌዴራል መንግስቱ ጋር እየተረዳዳን ቀስ በቀስ የሚመጣ ነው የሚሆነው ብለዋል የፌዴራል መንግስት የ2015 ዓመት በጀት ባለፈው ሰኔወር መጨረሻ በጸደቀበት ወቅትም ለትግራይ ክልል 124 ት ቢሊዮን ብር የበጀት ድጎማ መመደቡን ይፋ ማድረጉ አይዘነጋም የትግራይ ክልል ጊዜያዊ አስተዳደር ከደሞዝ ክፍያ በተጓዳኝ በመዋቅሩ ስር ያሉ ሰራተኞችን ወደ መደበኛ ስራቸው የሚመለሱበትን ሁኔታ አንዱ የትኩረት አቅጣጫ መሆኑን ባለፈው ሳምንት አስታውቆ እንደነበር አይዘነጋም ክቡራን አድማጮች ለሰዓቱ ብታደምጧቸው መልካምናቸው ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት ያለምዳር ቸርንቆይ